يتدارا غاراچون بموت يتنطقو امست زننيوچ سلام ودي چانالاچن بيتسوچ اندمن علاچو انكون ودي چانالاچن تملساچو متاچو يالن بزاريو فيديوچن هيوتنا دستان كچراچو كميودوت بيتسبنا تدار محل ملاكه موت انكواقتو غبطو ينن هيوتا غاراچون دنكون سو ينطقاچو امست زننيوچن بتملكته عارف مرجاوچن اتناكرن يزن متنال انزي زننيوچ انديتنا مچي يتدارا غاراچون اطو يميلون مچمرو لنانته يوجالو يتقمالو يالناچون مرجاوچ هولو يزنال ابراچون تقويو زند باكبروت انغابزالن تاديا ودا فيديوچو كمالفاچن بفيت لچانالو اديس يوناچو چانالون سبسكرايب بمادرك انديحو يدول ملكتوان بمابرات لزي مرط بيتسب ابار يهون لالن ي حبشان فلوغرس نو አምስተኛ ድምጻዊ አረጋኝ ወራሽ በሰባዎቹ ውስጥ ወደ ኪነ ጥበብ ወጥተው እስከዛሬ ድረስ ተቀባይነትን ካገኙ የራሳቸው ከለር አላቸው ከሚባሉ የሀገራችን ድምጻውያን መካከል አንዱ ነው። በርካታ አልበሞችን በርካታ ነጠላ ዜማዎችን ለቆ በህዝብ ዘንድ ሕያው ምስክር ሆኖለታል። በሰው ልብ ውስጥም እንዳይወጣ አርገው አስገብተውታል። ይህ አንጋፋ አርቲስት እስካሁን ድረስ ከሙዚቃው ዓለም ሳይወጣ በተለያየ ጊዜ ያርናቂዎቹን የሙዚቃ አጥም የሚያረካ ተወዳጅ ዜማ የሚለቅና በሙዚቃው ዓለም ሆነ በተለያዩ መስኮች የተለያዩ ስራዎችን እየሰራ የሚገኝ ታላቅ ሰው ነው። ታዲያ ይህ አንጋፋ የሙዚቃ ሰው ከጥቂት አመታት በፊት የልጅነት ውሃጣጩ የልጆቹ እናት የተዳራጋሩን በሞት ተለይታው ከባድ የሚባል የሐዘን ስቃይ ውስጥ ገብቶ እንዳሳለፈ የቅርብ ጓደኞቹ መሰክራሉ። ያም ሆኖ አሁን ላይ በልጆቹና በቅርብ ጓደኞቹ እርዳታ ወደ ቀድሞ መደበኛ ህይወቱ ተመልሶ በመድናይቱ ውስጥ አሎ በሚባሉ የምሽት ክለቦች ላይ ተወዳጅ ስራዎችን ያቀርበ ይገኛል። ከዚህም በተጨማሪ በባላገሩ ምርጥ ላይ በዳኝነትም ይሰራል። ይህ አንጋፋ ድምጻዊ ታዲያ የመጀመሪያ ሴት ልጁን ለቁም ነገር በማብቃት ድል ባለሰርክ ድሯል። እኛም ሀበሻን ብሎገርሶች ለዚህ እንቁ የሆነ ሰው እድሜን ከጤና ጋር እንዲሰጣው እንመኛለን። ተኛ ፍቅር አዲስ ነቃጥበብ ድምጻዊት ፍቅር አዲስ ነቃጥበብ የተወለደችውና ያደገችው በሰሜን ኢትዮጵያ ክፍል በጥንታዊቷ ጎንደር ከተማ ውስጥ ነበር። የሙዚቃ ሙያዋን የጀመረችው ገና ወታደር ይልጻለች ከወታደራዊ ባንድ ጋር በመሆን ነበር ይላል ታሪኳ። ታዲያ አንድ ታዋቂ ሙዚቀኛ ጎንደርን እየጎበኘ ባለበት ወቅት ድምጻዊቷን እንዳገኛትና ያቃጣሚ በሙዚቃው ዓለም ወደ ትልቅ ስኬት መውጫም መሰላል እንደሆነላት ይነገራል። ይቺ ተወዳጅ የሙዚቃ ሰው ፍቅር አዲስ በሀገራችን ከታዩ ጥቂትና ምርጥ ባለ ተሰጦ እንዲሁም የተሳካላቸው ሴት ድምጻውያን መካከል አንዷ ነች። ይቺ አንጋፋ ድምጻዊት ወደ ሰባዎቹ መጨረሻ ላይ ወደ ሙዚቃው ዓለም መጥተው ስኬትንና ክብርን ከተጎናጸፉ ከመጎናጸፍም አልፈው ከዛ ክብር ያልወረዱ ድምጻውያን መካከል አንዷ ስትሆን በርካታ አልበሞችን ነጠላ ዜማዎችን ወደ ህዝብ አድርሳ ከስራዎቿ አቋያም ታዲያ አሉታዊ ትችቶችን ሳታስተናግድ ያደረች እንደወይን በመጣፈጥ እዚ ደርሳለች። አሁን ላይ ግን በበርካታ ስራዎች ተሰማርታ የሚገኝ ሲሆን ከዚህም በላይ እንድትሆን እኛ የሀበሻን ብሎገርስ መልካም ምኞታችን እየገለጽን ይቺ ተወዳጅ ድምጻዊት ፍቅር አዲስ ነቃጥበብ የልጅነት አጋሯ ከሆነው ሰው ጋር ትዳር መስረት ልጅ መውለድ የቻለች ቢሆንም የትዳር አጋሯ ድንገት በደረሰበት ህመም በሞት ተለይቶ ልጆቿን ለብቻ በማሳደግ አመታትን አሳልፋ ነበር። ኋላም ከውቁ የሙዚቃ ደራሲ ብርሃኔ አበበ ጋር የሚያስቀና ትዳርን መስርተው ተጨማሪ ልጆችንም አፍርተው ደስተኛ የሆነ ቤተሰብን እየመሩ ይገኛል። ሶስተኛ አዚዛ አህመድ ተወልዳ ያደገችው አዲስ አበባ ነው። ወደ ትወና ዓለም የተቀላቀለችው በአጋጣሚ በጣም በወጣትነቷ ነበር። የመጀመሪያ ስራዋን ሰርታ ከስድስት አመታት እረፍት በኋላ ወደ ትወና ተመልሳ ብዙ ስራዎችንም ለተመልካች በማድረስ አሳልፋለች። በትምህርቱም ዓለም ደግሞ በመንደስና ዘርፍ ዲግሪ ማላት ባይበልጥ የምትታወቀው ፍቅርና ገንዘብ ላይ ሳንታ የተባለው ገጸ ባህሪ አስገራሚ በሆነ ብቃት ከሰራች በኋላ ነበር። ይቺ አርቲስት ገና የመጀመሪያ ስራዋ ላይ ፍቅር ሲፈርድ በተሰኘው ፊልም ጀምሮ ኑሯን በአሜሪካ እስከምትታደር ጊዜ ድረስ
የኪነ ጥበብ ስራዎቿ አንድም እንከን የሌላቸው የሷን የተወና ብቃት የሚያረጋግጡ ድንቅ የሚባሉ የተወጣጡ ስራዎች ነበሩ። አዚዛ የእስልምና ሃይማኖት ከሚከተሉ አባትና የኦርቶዶክስ ሃይማኖት ተከታይ ከሆነች እናት የተወለደ ሲሆን የልጅነት ጊዜዋ ከአባቷ ጋር በመታሰለፈት ወቅት እሷም የእስልምና ሃይማኖት ተከታይ ነበረች። ነገር ግን ነፍስ ካወቀችና ከእናቷ ጋር መኖር ከጀመረችበት ጊዜ አንስቶ የሃይማኖቱን ስርዓት ተከትላ ኦርቶዶክስ መሆን ችላለች። አርቲስት አዚዛ ገና 20 ዓመት ሳለች ከአንድ ወጣት ጋር በፍቅር ተዋውቃ ይህም ፍቅራቸው ወደ ትዳር አድጎ ማራማይት የምትባል ሴት ልጅን እንዳፈሩ ብዙዎቻችን እናውቃለን። ነገር ግን ብዙ ሳይቆይ የአርቲስት አዚዛ ባለቤት ባደረበት ድንገተኛ ህመም ከዚህ ዓለም በሞት ሊለይ ይችላል። ታዲያ አርቲስቷ እሱ የመጀመሪያም የመጨረሻም ይሆናል ብላ ብዙ ዘመንን በብቸኝነት የኖረች ቢሆንም አሁን ላይ ግን በገዛ ልጅና በቤተ ዘመድ ግፊት ከፈቀደችው ሰው ጋር ትዳር መስርታ በሀገር አሜሪካ በመኖር ላይ ትገኛለች። ሁለተኛ ቀነኒሳ በቀለ። ታላቁ የረጅም ርቀት ንጉስ ቀነኒሳ በቀለ በ5000 እና በ10000 ሜትሮች የተለያዩ ዓለም አቀፍ ክብረ ወሰኖችን በእጁ ያስገባ የኢትዮጵያ ኩራታችን እንዲሁም ምስላችን ነው። በአቴንስ በቤጂንግ እንዲሁም በዓለም ሻምፒዮና እና በተለያዩ ጊዜያት አረንጓዴ ቢጫና ቀይ ሰንደቅ ዓላማችንን ከፍ ማድረግ የቻለ ስመገናና ዓለም አቀፍ ስም ያለው ድንቅ ኢትዮጵያዊ አትሌት ነው። ምንም እንኳ የሻለቃን ኃይሌ ገብረስላሴ ፈለግ እንደተከተለ ቢነገርለትም አትሌት ቀነኒሳ ለረጅም ዓመታት በራሱ በሻለቃ ኃይሌ የተያዙ ክብረ ወሰኖችን በመሰባበር ሲያስደምመን ከርሟል። ይህ ድንቅ ኢትዮጵያዊ አትሌት በአርሲ በቆጂ ተወልዶ ያደገና በትውልድ ስፍራው የአምስተኛ ክፍል መምህር ሆኖ ማገልገል የቻለ ኢትዮጵያዊ አትሌት ነው። ከዚህ ሁሉ መሃል ከብቶቹን ሲያግድ የሚሮጠው ሩጫ እንጀራ ሆኖት ዓለም ያስደነቀ ክቡር ዶክተር ቴዲ አፍሮ ዘመናዊ ሽሬ አንደበቶች አንበሳ ተብሎ የተወደሰ የዓለማችን እውቅ አትሌት ነው። ዛሬ ላይ በተለያዩ ምክንያቶች ከስፖርቱ ዓለም እየራቀ ቢገኝም በተለያዩ የንግድ ስራዎች ላይ ደግሞ አንቱታን ማትረፍ ጀምሯል። ይህ እውቅ አትሌት ያኔ በፕሮጀክት ታቅፎ ልምምድ በሚያደርግበት ወቅት ከአንዲት አትሌት ጋር በፍቅር ተዋውቆ ቆንጆ የሚባል የልጅነት ጊዜን እያሳለፈ ነበር። በባህላቸው መሰረት አትሌቱ ለቆንጆዋ ሽማግሌ ልኮ ያጫት ሲሆን እንደ ክፉ ዕድል በምትወደው አትሌቲክስ ላይ እና ስትረግጠው በምትሳሳለት የመውሮጫ ትራክ ላይ በድንገተኛ የልብ ህመም ይችን ዓለም ልትሰናበት ችላለች። ቀነኒሳ ታዲያ ከዛ በኋላ በትልቅ ተስፋ መቁረጥ ውስጥ ወድቆ የነበረ ቢሆንም በብዙ ተላላቆቹ እርዳታ ወደሚገባው የስኬት ደረጃ ከፍ ያያለ አሁን ላይ ትዳር መስርቶ ልጆችን ወልዶ እዚሁ በሀገሩ ኢትዮጵያ እየኖረ ይገኛል። አቤል ሙሉጌታ። ድምጻዊ አቤል ሙሉጌታ በሀገራችን ወጣት አንጋፋ ሙዚቀኞች መካከል በዘጠናዎቹ ብቅ ብሎ የሙዚቃ አፍቃሪያንን ልብ ትናንትናንና ነገን አስተሳስሮ ያዋደደ በዘመናዊ ሽሬ ስራዎቹ ስኬትን የተጎናጸፈ ድንቅ የሙዚቃ ሰው ለመሆኑ ሳይታለም የተፈታ የአደባባይ ሀቅ ነው። 3 አልበሞችንና ለመቁጠር የሚከብዱ በርካታ ነጠላ ዜማዎችን የሰራው ሁለገቡ የሙዚቃ ሰው ከሙዚቃ ማቀንቀን ባሻገር የሙዚቃ ድርሰትን እና ቅንብር፣ የፊልም ጽሑፍንና ዝግጅት ላይ በመሳተፍ የታወቀ ነው። ታዲያ ይህ ተወዳጅ ድምጻዊ በእኛ አቆጣጠር በ2009 ላይ የልጅነት አብሮ አደጉን የልጆቹን እናት ሚስቱን የሆነችውን ሰላማዊት አስማማውን በሞት የተለየችው ሲሆን ጨለማ በወረሰው ከባድ ሐዘን በዋጠው ቤት ውስጥ 2 ፀሐይ የሚመሳስሉ ልጆቹን ለብቻው ሲያሳድግ ነበር። ምንም እንኳን ዛሬ ላይ ያ ሐዘን በደስታ ተቀይሮ ሄለን ከምትባል መልከ መልካም ሴት ጋር ትዳርን መስርቶ እየኖረ ቢገኝም እኛ በሀገራችን እውቅ የኪነ ጥበብ ሰው መካከል 5ቱን መረጥ መረጥ አድርገን የአንደኝነቱን ስፍራ ልንሰጠው ችለናል። የቻናላችን ቤተሰቦች ለዛሬ አሰናዳንላችሁ ምርጥ ቪዲዮ የእስካሁኑን ይመስል ነበር። በቀጣይ እንድንሰራላችሁ የምትፈልጉት ጉዳይ ካለ በነፃ በአስተያየት መስጫው በኩል ያደርሱን። እኛም መልሰን ነገ ዛሬ ሳንል ወደ እናንተ የምናደርስ ይሆናል። ለነበረን ጊዜ እጅግ አድርገን እያመሰገንን በሌላ ቪዲዮዎች እስከምንገናኝ ምርጡን ሁሉ ተመኘን። ሰላም።